Ato Lencho Lata ye Oromo Demokrasiawi Gimbar President ODF wada Ethiopia Lamagbat kedmo hunetawochin attanaqwal bemircham lisatef yetezagajeno ibalal. Eunat no wey bemejemarya ላለፉት 20 አመታት በአመት ቢያንስ አንድ ጊዜ ወይም ሁለት ጊዜ ለንጮ ሀገር ቤት ሄዷል ወይም ሊሄድ የተዘጋጀ ነው ተብሎ ሲወራ እስከዛሬ ደርሷል እና ይሄ ወሬ የሚሆንበት ምክንያት አልገባኝም ድርጅታችን ከመነሻው ሲደራጅ ይሄ ትግል በትግሉ ባለቤት መካከል መገኘት አለበት ሀገር ቤት መመለስ አለበት ብሎ አቋም በግልጽ ነው ወሰደው የተረጋገጠ ነው ማለት ነው ይሄማ ያቀነ ነገር ነው የምንፈልገው ነገር ነው እዚህ ውጭ ሀገር ምንድነው የምናደርገው እኔ ኖርዌይ ምን ለመስራት ነው የምኖረው እዚህ ምን ትግል ይካሄዳል ኖርዌይ ቁጭ ብዬ እዛ ህዝብ መካከል ዘገኝቶ የሚያስፈልገውን መስዋዕትነት ከፍሎ አዲስ ታሪክ መስራት ነው እቅዳችን ነው ይሄ በግልጽ ያስቀመጥነው ምስጢር አይደለም ግን በምን አይነት መልኩ ነው አሁን ለመግባት ያሰቡት ምን ያህል ድርድሮች ተደርጓል እንዴት ነው እስቲ ትንሽ ቢያብራሩልኝ በምን አይነት መልኩ ሊገቡ ይችላሉ ከመንግስት ጋር እስካሁን ድርድር አልጀመርንም ድርድር እንፈልጋለን ከመንግስት ጋር ብቻ አይደለም ከተቃዋሚ ኃይሎች ሁሉም ጋር ውይይት እንፈልጋለን በስምምነት ነው የሚሆነው ከመንግስትም ጋር ከተቃዋሚ ኃይሎችም ጋር ግን ይሳካል ብለው ይገምታሉ ትግል እኮ አስቀምጠት ትታገላለህ እንጂ ይሳካል አይሳካም ብለህ ይህን ጥያቄ ካነሳ ትግል ውስጥ አትገባም። እና በሚቀጥለው ምርጫ የመሳተፉ ሁኔታ እንዴት ነው ታዲያ? እኛ ምርጫ ሁሉም ሰው ቢሳተፍ ሁሉም የፖለቲካ ኃይሎች ቢሳተፉ ጥሩ ነው። ነገር ግን የኢትዮጵያ ፖለቲካ የዲሞክራሲን ኢትዮጵያ ውስጥ ለማቋቋም ሜካኒዝሙ ምርጫ ብቻ ነው ማለት ትክክል አይደለም። ብዙ ጥያቄዎች አሉ። መፍትሄ የሚያስፈልጋቸው እነዚህን ጥያቄዎች ለማንሳት ህዝባችንን ለማስተማር ለማንቃት እንፈልጋለን ለዚህ ደግሞ ከሁሉ የሚሻለው ህዝቡ መሐከል መገኘት ነው ሌላው ከዚሁ ጋር ተያይዞ የሚነሳ ነገር አለ ድርጅቶ ODF አዲስ ቪዥን አለኝ ብሎ ይፋ አድርጓል ስለዚህ አዲስ ቪዥን ከሌሎቹ ግንባሮች ለየት የሚያደርገው አዲሱ ቪዥን ይጣቀቅስሉኛል አቶ ሌንጮ አንደኛ በኢትዮጵያ አንድነት የህዝቦች አንድነት አልተቋቋመም የህዝቦች አንድነት እንዲፈጠር እንፈልጋለን በእኩልነትና በዲሞክራሲ ላይ የተመሰረተ አንድነት የአንድነቱ መሰረት ታሪክ ቋንቋ ባህል ሳይሆን ህጋዊ ኮንስቲቱሽናል ፓትሪዮቲዝም ስራ ላይ እንዲውል እንፈልጋለን ሁለተኛ የግለሰቦችን መብት እናከብራለን የሚሉ ግን የብሔሮች መብት መከበር የለበትም የሚሉ ደግሞ የብሔሮችን መብት እናከብራለን የሚሉ ግን የግለሰቦችን መብት የማያከብሩ ኃይሎች አሉ በኢትዮጵያ። እኛ ሁለቱም መከበር አለበት። የግለሰቦችን መብት፣ የብሔሮችን መብት። ይሄ ልዩ ያደርገናል። እኛ ይሄ አሁን ያለው በብሔሮች ላይ የተመሰረተ ፌዴሬሽን ሐሳቡ ኢን ፕሪንሲፕል ትክክል ነው። ዲሞክራቲክ መሆን አለበት። ለኦሮሞ ይጠቅማል። ዲሞክራቲክ የሆነ የብዙ ብሔሮች ፌዴሬሽን ለኦሮሞም ጥሩ ነው፣ ለሌሎችም ብሔሮች ይጠቅማል የሚል እምነት አለን። እና በኢትዮጵያ ፌዴራላዊ በሆነ ብሔሮች ሀገር ውስጥ የኦሮሞ ጥያቄ እንዲፈታ እንፈልጋለን። ኦነግ ይሄን አይቀበልም ነበር? ኦነግ መጠየቅ ነው እሱ። በዚህ ጉዳይ ላይ የመንግስትን አቋም ለማከል ወደ አዲስ አበባ ደውለን ነበር። አማረጃ የለኝም ይሄንን የፓርቲ ሰዎች ብታይክ ነው የሚሻለው የድርጅት አካባቢ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ነበሩ። የተጠቀሱትን የድርጅቱን ቃል አቀባዮች ለማግኘት ያደረግነው ተደጋጋሚ ሙከራ ግን